የሰሞነኛ ምጥን ቤተሰቦች ሰላም በያላችሁበት ብለናል። ምጥን እንደተለመደው ሰዓቷን ጠብቃ መጣለች። በዚህ ሰዓት ያልተሰሙ መረጃዎችን ከሽነን አስቀድመን ደግሞ አበይት ነጥቦችን አንስተን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። ከመንግስት ምስረታው ማግስት መከላከያ ሙሉ ሰራዊቱን አንቀሳቀሰ። በደሴ አቅራቢያ አውራ ጎዳናዎች በሙሉ በመከላከያ ተጥለቅልቀዋል። ጭር ሲል የማይወደው ደመቅ ሲል የሚቀናው ጌታቸው ረዳ አብይ አህመድ ላይ የስድብ ናዳ አወረደበት። ጌታቸው እርቃኑን የቀረ ንጉሠ ነገሥት ብሎታል። ለአብይ ሲመት የመጡት ፕሬዝዳንት ከኢትዮጵያ ሳይወጡ መርዶ ተነገራቸው። የውርደት ሰነዳቸው በድንገት አደባባይ ላይ ተሰጥቷል። እነዚህንና ሌሎች ተያያዥ መረጃዎችን ወደ እናንተ በዝርዝር የምናደርስ ሲሆን መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። የዛሬው ምጥን መረጃችን ወደ እናንተ ከማድረሳችን በፊት በትናንትናው ዕለት በሀገራችን አንድ ያልተለመደ አስደሳች ነገር ተፈጥሯል። ጠቅላዩን በይፋ ጠላትም ወዳጅም እያየው ኢትዮጵያውያን በፍቃዳቸው አንግሰውታል። እኛም ለጠቅላያችን እንዲህ እንላለን። ክቡር ጠቅላይ ሚኒስትር አብይ አህመድ፣ የህዝቦች ትግል ባመጣው ለውጥ ፓርቲዎች በአደራ በሰጡት የመሪነት ኃላፊነት ፈታኙን የሽግግር ወቅት ችግር በእርሶ በህዝቦና በሀገሮ አቅም መጠን ተወጥተው በሀገሪቱ ታሪክ የተሻለ የዲሞክራሲ ፋና የታየበት ምርጫ ተካሂዶ በህዝብ ድምፅ የተመረጡ መሪ ለመሆን በመብቃቶ እንኳን ደስ አሉት፣ እንኳን ደስ አሉት። የኢትዮጵያ ህዝቦችም በምርጫ አዲስ መንግስት ለመመስረት በመቻላችን እንኳን ደስ አለን ብለናል። ወደ አንድ ዓመት የተጠጋው የሰሜኑ የሀገራችን ክፍል ጦርነት መልኩን እየቀያየረ ዛሬም ድረስ ዋጋ እያስከፈለ መሆኑ ይታወቃል። አሸባሪው የህወሓትን ቡድን በለኮሰው እሳት በርካታ ትግራውያን፣ የአማራ ህዝብና የአፋር ህዝብ በአጠቃላይ ኢትዮጵያውያን በወላፈኑና በእሳቱ እየተለበለቡ ይገኛሉ። ዛሬም ስካይ ኒውስ ይዞት የወጣው መረጃ የጦርነቱን አስከፊነት ያሳየ ቢሆንም መከላከያ ግን በቀጣይ ያሰበውን መብረቃዊ ጥቃት ያረጋገጠ ሆኗል። ስካይ ኒውስ በአይን እማኝ አምዱ ላይ የሀገር መከላከያ ጦር ወደ ሰሜን እየገሰገሰ መሆኑን የድርጅቱ ጦማሪ ጠቅሶ ዘግቧል። ጆን ስፓርክ የተባለው የስካይ ኒውስ ጦማሪ ጉዞውን ወደ ሰሜን አቅጣጫ ደሴ አድርጎ የሚከተለውን ታዝቧል። እኛም ይህን ጉዳይ በምጥን መጀመሪያ ላይ ሰንደነዋል። በኢትዮጵያ በሰሜኑ አውራ ጎዳና ወደ ሰሜን አቅጣጫ ስንጓዝ መንገዱ ሙሉ በሙሉ በኢትዮጵያ መከላከያ ሰራዊት በርካታ መኪኖች ከመንገድ ወደ ፓርኪንግነት እንደተለወጠ በፍጥነት አስተውለናል የሚለው ጆን ስፓርክ በአማራ ክልል ደሴ ከተማ አቅራቢያ በደርዘን የሚቆጠሩ የመከላከያ የጭነት መኪናዎች፣ ታንኮችና የታጠቁ ሰራዊት ተሸካሚዎች በመንገድ ዳር ቆመው አይተናል ብሏል። ጆን ስፓርክ አክሎም በሄድንበት በየጥቂት ኪሎ ሜትሮች ገደማ ወረቀቶቻችን ችንን እንድናዘጋጅ የጠየቁን ወታደሮች ተገርመው ይመለከቱን ነበር ብሏል። በመከላከያ ሰራዊትና በአሸባሪው የትግራይ ክልል መካከል የሚደረገው ጦርነት ወደ አስከፊ የእርስ በእርስ ጦርነት ተሸጋግሯል የሚለው ጆን ስፓርክ በሃይዌይ አቅራቢያ ባሉ መስኮችና በተራራ ቁልቁለቶች ላይ ሁለቱ ወገኖች ኃይሎቻቸውን ውጊያ እያደረጉ ነው ብሏል። ለዓመታት በቆየው ውዝግብ ጠቅላይ ሚኒስትሩ ሰኔ ወር ላይ የአንድ ወገን የተኩስ አቁም ማወጃቸውን ቢገልጹም ህወሓት ወደ ደቡብ ወደ አጎራባች አማራ በመግባቱ ውጊያው ቀጥሏል ብሏል። ጆን ስፓርክ እንደሚለው ከሆነ በአሁኑ ሰዓት የአካባቢው ሚሊሻ እንደነገሩን ከሆነ የትግራይ ኃይል በተከታታይ በተወሰደባቸው እርምጃ ማፈግፈግ ጀምረዋል ይላል። ጆን ስፓርክ በዚህ የስካይ ኒውስ ዘገባው ላይ በግልጽ ለማየት እንደሚቻለው ካለ በኋላ የኢትዮጵያ መከላከያ ሰራዊት ለአዳዲስ ጥቃቶች በዝግጅት ላይ ነው ብሏል። በሺዎች የሚቆጠሩ ወታደሮች ከአውራ ጎዳናዎች በመነሳት በጠጠር መንገዶች ላይ ሲጠቀሙና ሲሰለጥኑ አይተናል ብሏል። አብዛኛዎቹ ወንዶች ነበሩ፣ ግን አንዳንድ ወታደሮች ሴት ነበሩና ብዙዎቹ ብቁ የሆኑ ወጣት የነብር ጣት ናቸው ሲል ምስክርነቱን ሰጥቷል። ከአካባቢው ሚሊሻ ክፍል የመጡ አስጎብኚዎቻችን ጋር ተጉዘናል የሚለው ጆን ስፓርክ ከተራራ አካባቢ ከፍ አድርገው ኡራጓ በተባለች መንደር ቆሙ ብሏል። የትግራይ አሸባሪዎች ይህንን ማህበረሰብ ለሶስት ወይም ለአራት ቀናት ያህል ይዘው የአካባቢውን ክሊኒክና የእህል ወፍጮውን አቃጥለዋል ብሏል። ጆን ስፓርክ የመንግስት ወታደሮች በአውራ ጎዳና አቅራቢያ ባሉ የፊት መስመሮች ከአሸባሪው የህወሓት ቡድን ጋር ለአዲስ ተሳትፎ እያዘጋጁ ነው ሲል በዚህ ዘገባው ላይ አስረግጦ ተናግሯል። ያም ሆነ ይህ የስካይ ኒውስ ዘገባ እንደሚያሳየው ከሆነ መከላከያ ከትናንቱ የአዲስ መንግስት ምስረታ በኋላ መብረቃዊ የሆነ ጥቃት በማድረግ
አሸባሪውን ወደ ትግራይ ይመልሳል የሚል እምነት በብዙዎች ዘንድ ፈጥሯል። እኛም ከመከላከያ ዜና ስንመለስ ደግሞ የህወሓትን አፈቀላጤ ጌታቸው ረዳን እናገኛለን። ጌታቸው ረዳ በተለይ ወደ መቀሌ ከተመለሰ በኋላ ስድቡን አጠናክሮ ቀጥሏል። የአብይ አህመድን ስም ምላሱ ላይ የተነቀሰው ይመስል በወጣ በገባ ቁጥር አብይ አህመድ ሲል ሰንብቷል። የእነ አብይ ፕሮፓጋንዳ እነ አብይ በአብይ ጋባዥነት አብይ የፈለገውን ሊያወራ ይችላል። የአብይ መንግስት መግለጫ የአብይ አሽከሮች አብይ እንዳለው አብይ እዚህ ላይ አብይ የአብይ አብይ ሲመጣ አብይ የአብይ ፊት ላይ አብይና ለአብይ እና አብይ እንኳን አልገፉበትም። እና አብይ የአብይ አህመድ የአብይን አብይ እኛም በመጠን ሁለተኛ መረጃችን ላይ እንደው የትናንቱ በዓለ ሲመትን አስመልክቶ የህወሓቱ ቃል አቀባይ ጌታቸው ረዳ ምን አለ ስንል የትዊተር ገጹን ጎብኝተን ያገኘነውን መረጃ ወደ እናንተ እናደርሳለን። ጌታቸው በተፈጥሮው ጭር ሲል የማይወድ ደመቅ ሲልም የሚቀና ወላዋይ ነው። ይህንን ያሳበቀ መልእክትም ስድስተኛውን ሀገራዊ ምርጫን ተከትሎ በኢትዮጵያ ዛሬ አዲስ መንግስት መመስረቱን እንደዚሁም አዲሱ የኢትዮጵያ የህዝብ ተወካዮች ምክር ቤት ስራውን ሲጀምር ለቀጣይ 5 ዓመት ሀገሪቱን በጠቅላይ ሚኒስትርነት የሚመራውን ግለሰብ ጠቅላይ ሚኒስትር ዶክተር አብይ አህመድ መሰየሙን ተከትሎ የስድብ ናዳ ያወረደበትን ጽሁፍ በትዊተር ገጹ ላይ አስፍሯል። የአሸባሪው ህወሓት ቃል አቀባይ ጌታቸው እንዲህ ሲል ጀምሯል። የኢፌዴሪ ህገ መንግስት ተንዷል። አብይ አህመድ ህገ መንግስቱን በመቃረን ደጋፊዎቻቸው ብቻ በመሰብሰብ በመስቀል አደባባይ ደማቅ ህዝባዊ ዝግጅት ማድረጉ አምባገነንነቱን የሚያሳይ ነው ብሏል። ይህን የሚያደርገው የኢትዮጵያ እርቃኑን የቀረ ንጉሠ ነገሥት ነው፣ ዛሬ ራሱን መሾሙም አስቂኝ ነው ብሏል። በትዊተር መጨረሻ ላይም በሚሊዮኖች የሚቆጠሩ ሰዎች በረሃብ እየተሰቃዩና በመቶዎች የሚቆጠሩ ህጻናት እየሞቱ የራሱን ገጽታ ለማሳመር ግዙፍ ትርኢት ማሳየቱ አሳፋሪ ሲሆን ይህም አምባገነን ንጉሠ ነገሥት መሆኑን ያሳያል ብሏል። ይህን የጌችን መልእክት ያዩ ታዲያ ቅናት ነው ሲሉ ተሳልቀውበታል። እናንተስ የሰሞነኛ ቤተሰቦች ምን ትላላችሁ? እኛ ወደ ቀጣይ መረጃችን እንሄዳለን። በትናንትናው ዕለት የጠቅላይ ሚኒስትር አብይ አህመድን በዓለ ሲመት ለማድመቅ አዲስ አበባ የከተሙት የኬንያው ፕሬዝዳንት ኡሁሩ ኬንያታ ወደ ሀገራቸው ሳይመለሱ አንድ አስደንጋጭ ምስጢራቸው ተጋልጧል። እኛም ይህን መረጃ ለምጥን ሌላኛው መረጃ ብለን ከሽነነዋል። እንደሚታወቀው የኬንያው ፕሬዝዳንት ኡሁሩ ኬንያታ ቤተሰቦች ሀገሪቱ ነፃነቷን ከእንግሊዝ ካገኘችበት ጊዜ አንስቶ በፖለቲካው ዘርፍ በበላይነት ሲመሩ ነበር። የዓለም መሪዎች፣ ፖለቲከኞችና ቢሊዮነሮች ምስጢራዊ ሀብትና ስምምነቶች አፈትልከው በወጡበት ሰነዶች የኡሁሩ ኬንያታ ቤተሰብ በምስጢር የሚያስተዳድራቸው የተለያዩ ድርጅቶች እንዳሉ ተረጋግጧል። ይህን ተከትሎ ፕሬዝዳንቱ ከአዲስ አበባ ሆኖ መርዶን ለመስማት ተገደዋል። የፓንዶራ ሰነዶች የሚል ስያሜ የተሰጠውና አፈትልኮ የወጣው ይህ የሰነዶች ስብስብ 12 ሚሊዮን ሰነዶች ያሉት ሲሆን በታሪክ ትልቁ አፈትልኮ የወጣ ሰነድ እንደሆነ ተነግሮለታል። ፕሬዝዳንቱ ኡሁሩ ኬንያታና 6 የቤተሰብ አባላት ከ13 ምስጢራዊ ድርጅቶች ጋር በተያያዘ ስማቸው ተነስቷል። እስካሁን በጉዳዩ ላይ የኬንያታ ቤተሰቦች ምንም ያሉት ነገር የለም። የኬንያታ ቤተሰቦች ምስጢራዊ ድርጅቶችና የንግድ እንቅስቃሴዎች እንዲሁም እስከ 30 ሚሊዮን ዶላር የሚያወጣ አንድ ድርጅት መገኘቱ የተገለጸ ሲሆን ከድርጅቱ ጋር በተያያዘም በመቶ ሺዎች የሚቆጠሩ ሰነዶችና አስተዳደራዊ መረጃዎች ተገኝተዋል። ባሳለፍነው ሳምንት መጨረሻ እሁድ ዕለት የፓንዶራ ሰነዶች ተብለው በተጠሩት ሰነዶች በባህር ማዶ ኩባንያዎች ሰነዶች ውስጥ 35 የሚሆኑ ስልጣን ላይ ያሉና የቀድሞ መሪዎች እንዲሁም ከ300 በላይ የመንግስት ባለስልጣናት ፋይሎች ይፋ ሆነዋል። በተገኙት ሰነዶች መሰረት የ88 ዓመት ዕድሜ ባለጸጋ የሆኑት የኡሁሩ ኬንያታ እናት ነጊና ቫሪስ ተብሎ የተጠራ ፋውንዴሽን የመጀመሪያ ተቆጣጣሪ መሆናቸው የተገለጸ ሲሆን ልጃቸው ኡሁሩ ደግሞ እሳቸው ሲሞቱ ወራሽ እንደሚሆኑ በግልጽ ተቀምጧል። በሰነዶቹ ላይ ግን ተቋሙ ለምን እንደተመሰረተና ምን ያህል ሀብት እንዳለው ምንም የተገለጸ ነገር የለም ተብሏል። በፓናማ የሚመሰረቱ ፋውንዴሽኖች በበርካቶች የሚፈለጉ ናቸው። ምክንያቱ ደግሞ የተቋሞቹ ባለቤቶችና መስራቾች ከጠበቆቻቸው ውጪ ስማቸውን ማንም እንዲያውቀው ስለማይደረግ ነው። የፓናማ መንግስትም ቢሆን ስማችሁን ንገሩኝ ብሎ አይጠይቅም። በዚህም
መሰረት የሚመዘገቡት ድርጅቶችና ሀብቶች ያለምንም ቀረጥና ሌሎች ክፍያዎች ለወራሽ መተላለፍ ይችላሉ። በፓንዶራ ሰነዶች የኬንያታ ቤተሰቦች ምን ያህል የተጣራ ሀብት እንዳላቸው ባይገለጽም ቤተሰቡ በትራንስፖርት፣ በኢንሹራንስ፣ በሆቴል፣ በግብርናና በመሬት ባለቤትነት ላይ ተሰማርተው እንደሚገኙ ተገልጿል። በአውሮፓውያኑ 2018 ላይ ኡሁሩ ኬንያታ ከቢቢሲ ሃርድ ቶክ ፕሮግራም ጋር ባደረጉት ቆይታ የሀብት መጠናቸው በግልጽ እንደሚታወቅና እንደ ፕሬዝዳንትነታቸው ደግሞ በህገ መንግስቱ መሰረት የሀብታቸውን መጠን ማሳወቃቸውን ተናግረው ነበር። የኬንያታ ቤተሰብ በርካታ ቁጥር ያላቸው የንግድ እንቅስቃሴዎችን ማድረግ የጀመረው የኬንያ የመጀመሪያ ፕሬዝዳንት በሆኑት በጆሞ ኬንያታ አማካኝነት ነበር። በርካቶች ጆሞ ኬንያታ ስልጣናቸውን በመጠቀም በቤተሰቦቻቸው ስም ከፍተኛ መጠን ያለው ሀብት መሰብሰባቸውን ይገልጻሉ። ታዲያ ለጎረቤት ሀገራችን መሪ ይህ ሰነድ ማለት ትልቅ የሀገር ውስጥ ውዝግብ ሊያስነሳባቸው የሚችል ሰነድ በመሆኑ አፋጣኝ ምላሽ ይሰጣሉ ተብሎ ይጠበቃል። ታዲያ እናንተም በዚህ ሰነድ ጉዳይ ላይ ሀሳብ አስተያየታችሁን ስጡበት እንላለን። ውድ የምጥናችን ቤተሰቦች እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ድረስ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።